לנעדריפה! לנעדריפה! לנעדריפה באזרעי! אנחנו מציינים היום 100 ימים למלחמה መቶ ቀናትን የተሻገረው ከ24,000 በላይ ፍልስጤማውያንን ህይወት የቀጠፈው እስራኤልም ዋጋ የከፈለችበት በሁለትም ወገኖች ከ25,500 በላይ ሰዎች ያለቁበት መጠኑ ይለያ እንጂ ጋዛም እስራኤልም የተፈተኑበት የጋዛው ሰቆቅ አዛሬም ሽማግል ያጥተዋል ሄዝቦላህ የሚሰጠው መግለጫ የኢራን መልእክት ሁቴዎች በቀይ ባህር የሚሰነዝሩት ጥቃት አሜሪካና እንግሊዝ የሚወስዱት እርምጃ ከጋዛ በመካከለኛው ምስራቅ እንዲሁም በቀይ ባህር በባልመንደብ ሰርጥ ህንዱቅያኖስና ውቅያኖስና ግብጽ ቦይ በኩል ጦርነቱ መግባቱን ያሳያል ለዚህ ለዚህም ነው ሄዝቦላ አሜሪካ በየመን ላይ የምትፈጽማቸው ጥቃቶች የባህር ደህንነትን አደጋ ውስጥ ያስገባል ቆም ብለው ዋሽንግተኖች ለንደኖች ያስቡ ያለው ቦላህ መሪ ሀሰን ናስረላህ በቀይ ባህር ና ላይ ያለው የጸጥታ ሁኔታ የሚወሰነው በጋዛው ጦርነት ልክ ነው መፍትሄ ማምጣት ላይ የተመሰረተ ነው ባይ ቀይባህር ባህር የግጭት ቀጠና ሆኗል የአሜሪካ ጥቃት ደግሞ የመናውያንን የአስነሳል ሁቴዎችም ላለፉት ስምንት ዓመታት በሳውዲ መራሹ ዘጠኛ ሀገራት ጫና ውስጥ አልገቡም ዛሬም ያለምን ጉሮሮ በአባል መንደብ ላይ ዘግተዋል ለምንስ የባይደን አስተዳደር ለሰላም አይሰራም የሚል አቋሙን ሄዝቦላ በመሪው በኩል በተጠና መልኩ አጋርተዋል አሜሪካ የቀይ ባህር የሊባኖስ የመን ና የኢራቅ የጸጥታ ጉዳይ በአንድ ነገር ላይ የተመረኮዘ መሆኑን መረዳት ግድ ይላታል ይህም በጋዛ ያለውን ጦርነት መቋጨት ነው ብለዋል እናስረላህ ለጦርነት ነጋሪት ከሚጎስሙ ምንጩን ማድረግ ላይ ሰርተው የጋዛውን ቀውስ ቢያስቆሙ ባይ ናቸው የህዝቦላሁ ቁልፍ ሰው አሜሪካና ብሪታንያ የመን ላይ ሐሙስ ሌሊቱን ያደረሱትን ከ በላይ የአየር ጥቃት በማሳያነት ያስታውሱን አስረላ አሁንም ነገሮች በሰላም ለመፍታት የአሜሪካ ፖለቲከኞች ቁርጠኝነትን ይጠይቃል ብለዋል ወመን ማሁ የኑን አን ልየመንይን ሰየተወቀፉን ባይደን ና እንደ የሚያስቡ ሁሉ የመናውያን በቀይ ባህር ጋዛን ከመደገፍ ወደ ኋላ ይላሉ ብሎ ማሰብ ስታት ነው እና ጭፍንነት ነው የመንን ህዝቦቿን አስተዳደሩንና ታሪኳን አያውቁም ማለት ነው ምንም የሚያውቁት ነገር የለም እነ ባይደን እኛ አቋም በሊባኖስ ግንባር ዝግጁ ጋዛንም ለመደገፍ አላማውም የጋዛን ጥቃት ማስቆም ነው እነ ካነት ሃዚህ ልጀብሃ ምን አጅል ዳዕም ዛ ወሙሳነደት ዛ ወልውቁፍ ላ ጃንብ ዛ አሁን አማጽ የተባሉት ና ሁቴዎች ለአሜሪካ ድርጊት የማይመለስ አጽፋዊ ጥቃት አይኖርም ማለታቸው ውጥረቱን ዴሞክራቶችና ወጋ አጥባቂዎቹ ዳውኒንግ ስትሪቶች ና የነጩ ቤተ መንግስት ሰዎች መፍታት እንዳለባቸው ሂዝቦላህ ብልጠት በተሞላበት አካሄዱ ላይ አመላክቷቸዋል አሜሪካ ከምታራምደው አደገኛ የመካከለኛው ምስራቅ ፖለቲካ ሁሉንም ነገር በጉልበት ከሚለው ፖሊሲዋ ይልቅ አማጼ የተባሉት ና የሚሰጡት አለም አቀፋዊ ስጋትን ያገናዘበ መግለጫ ሁቴዎች ሰው ላይ ያላተኮረ በአንጻሩ ንግድ መርከቦች ላይ ያነጣጠረ ጥቃት የተሻለ ነው እንዲሉ ያደርጋቸዋል። በባብአል መንደም ምራቦያን የንግድ እንቅስቃሴያቸው ተገቶባቸዋል በሚቀጥሉ ሳምንታት ደግሞ በአለም ኢኮኖሚ ላይ የሚታይ ቀውስ ይፈጥራል የአለም አቀፍ የንግድ ተቋም ማለቱም የነገሮችን ማጉሳሰብ ያመላክታል ሁቲዎች ሄዝቦላ የሶሪያ ሪፐብሊክ በፍልስጤም ውስጥ ያሉ ኃይሎች በኢራን እየተመሩ አክሶፍ ሬዚስታንስ ጥምረትን መስርተው ጸረ እስራኤል ና ምራቦያን አቋማቸውን ያራምዳሉና ነ ባይደን ዛሬ ላይ የሚያደርጉትን ኮሳ ውጥረቱን ለማባባስ አሊያም ቴራን ፖለቲካዊና ወታደራዊ አቅማን ለማጠናከር እድል ይፈጥርላታል ጥቃቱ ካልቆመ ሁቴዎችን መደብደባችሁን ትቀጥላላችሁን በጥቃቱ ይቀጥሉበታል ክቡርነቱ የምናረጋግጠው አስቸጋሪውን ባህርያቸውን ከቀጠሉበት አጋሮቻችን ጋር ሁነን ምላሽ እንሰጣለን ከኢራን ጋር የእጅ አዙር ጦርነት ውስጥ ነን እንዴ በጭራሽ ኢራን ከእኛ ጋር ጦርነት አትሻም ሁቴዎችን የሽብር ቡድን ብለው ሊጠሯቸው ይችላሉ እንደማስበው አዎ ሄዝቦላ በጋዛው ጦርነት በግልጽ ባይገባበትም በደቡባዊ ሊባኖስ ግፊቶችን እያደረገ ይገኛል እስራኤል በሶሪያ የኢራን የጦር መሪ በሊባኖስ የሐማስን ምክትል ና የተለያዩ የሄዝቦላ አባላትን መግደሏ በአንድ ጊዜ የጋዛውን ጦርነት አስፍታ የምትፈልገውን ፖለቲካዊና ወታደራዊ ኃይል ወደ ጦርነቱ ስባ በማስገባት ፖለቲካዋ ልታሰምር አስባለች በሚባልበት ወቅት ሂዝቦላህ ነገሮችን ባንክሮ እያየው ነው ብለዋል በእስራኤል ና በሂዝቦላህ መካከል በአስር ሺዎች የሚቆጠሩ የተኩስ ልውውጦች ተደርገዋል ከ 6ሺ በላይ እስራኤላውያን ጫና ውስጥ ገብተዋል ራያቸውም ተፈናቅለዋል በሂዝቦላ አማካኝነት መሆኑ ነው ሂዝቦላ ይህን በማድረግ በኔታኒው መንግስት ላይ የውስጥ ተቃውሞ የማስነሳት አላማ አለውም ተብሏል ይህ ሁሉ ቀጠናዊ ውጥረትን የሚያባብስ ወታደራዊ ፍጥጫ ባለበት የአሜሪካ ጦር ከውቲዎች የተወነጨፈ ሚሳይልን መትቼ ጥያለሁ ብሏል ጸረ መርከብ ክሩዝ ሚሳይልን ወደ ዩኤስኤስ ሌቡን በቀይ ባህር ቀጠና ከየመን ተወንጭፎ በሁዳይዳህ በአሜሪካ የባህር ኃይል የጦር ጀት ተመቶ ወደቀ የዛሬው የቀውሱሎ ቢሆንም ሁቲዎች ባላቸው ስትራቴጂ ዘመናዊ ትጥቅና በመሰለ የኤራን ድጋፎች መጠናከራቸው ቀይ ባህርን በትልቁ የፖለቲካ አይን አለም እንድታየው አድርጓታል አሜሪካ በሁቲ የአየር መከላከያ ስርዓት ራዳር ላይም ጥቃት ፈጽማለች ፕሬዚዳንት ባይደንም ህዝባችንና አለም አቀፉን የንግድ እንቅስቃሴ ለመጠበቅ እርምጃችንን እንቀጥልበታለን ዛሬም ብለዋል ለንደንም እርምጃ ለመውሰድ ዝግጁ ነኝ ባይናት በእርግጥ አሜሪካ ባለችበት መድረክ እንግሊዝ የማትኖርበት ምክንያት የለምና የሱናክና ና የባይደን አቋም መመሳሰል አስደናቂ ሆኖ አልተገኘም ሁቲዎች አብዛኛውን የመንን በእጃቸው ያስገቡ የፖለቲካና የወታደር ኃይሎች ሲሆኑ ዋና ከተማዋን ሰናንም የ የያዙ ናቸው በአለም አቀፉ ማህበረሰብ ተቀባይነትን ለማግኘት አሊያ ምራቦያን ተገዳውም ቢሆን እንደ መንግስት እውቅና ሊሰጧቸው ይችላሉ የሚለው ግምት ደግሞ ሁቲዎችን እንዲበረቱ ድል ይፈጥርላቸዋል የነ አልሁቲ ግፊትም ይህኑ ያሳያል ሁቲዎች 27 ጥቃቶችን በቀይ ባህር ላይ ፈጽመዋል የመርከቦችን እንቅስቃሴም አርባ በመቶ በባብ አልመን ደብቀን ሰውታል ከ ዓመታት በፊት ወደነበረው የዓለም የንግድ ታሪክ በኬፕ ኦፍ ጉድ ሆፕ ደቡብ አፍሪካ በኩል አራዝመውታል እስከ 15 ቀናትም የአንድ መርከብ ጉዞ ተራዝመዋል አውሮፓውያኑንም በሱ ህዝቡ ሳይቀር አስጨንቀዋቸዋል ሀማስ ሶስት እስራኤላውያን ታጋቾች እስራኤል ጥቃቷ እንድታቆም አስጠየቀ የእስራኤል መከላከያ ሚኒስትር ዩሀፍ ጋለንት። የእስራኤል ኳስ ተጫዋች በቱርክ መያዝን ተከትሎ አንካራ የሐማስ የስራ አስፈጻሚ ክንፍናት አሉ 132 ሰዎች ላለፉት 24 ሰዓታት በጋዛ ተገድለዋል እንግሊዝ በየመን ጦርነት እንዲከፈት ምልክት እያሳየች ነው የኒውዮርክ ከተማ ከንቲባ የተያዙ ሰዎች ይለቀቁ አሉ ደቡብ አፍሪካ እስራኤልን መክሰሷ የኖቤል ሽልማት ይገባታል የካምቦዲያው ፕሬዚደንት አሉ 25 የመቀመጥ ተቃውሞን ያደረጉ ዩኤስ ባንክ The war between Israel and Hamas. Thousands of demonstrators took to the streets just outside the White House yesterday.